ጋዜጠኛ ተመስገን ደሳለኝ ከእስር ተለቋል። በትግራይ ክልል ትጥቅ ለማስፈታት የሚለው አሰራር እንዲጀመር የትግራይ መንግስት ኃላፊነቱን እንዲወስድ ይደረግ ብለዋል አቶ ጌታቸው ረዳ። የኢትዮ ቴሌኮም 40% ድርሻ መግዛት ለሚፈልጉ መንግስት ጥሪ አቅርቧል። አሜሪካ ቲክቶክ የብሔራዊ ደህንነት ስጋቶች ይፈጥሩብኛል ብላለች። አምባሳደሮቻችን ከኢትዮ ሀብ ዜና ጋር ናችሁ። በዋናነት እነዚህ ጉዳዮችን እንመለከታለን። ቆይታችሁን ከኛ ጋር ስታደርጉ ሌሎች መረጃዎችንም ታገኛላችሁ። ከባለፈው ዓመት ግንቦት ወር አንስቶ በእስር ላይ የቆየው የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ከእስር ተለቋል። ጋዜጠኛ ተመስገን ከእስር ቤት የተለቀቀው ዛሬ ከሰዓት መሆኑ የተነገረ ሲሆን የጋዜጠኛው ፍቺ የመጣው ትናንት ማክሰኞ ረፋድ ላይ በፍርድ ቤት የ30,000 ብር ዋስትና ከተፈቀደለት በኋላ ነው። ለተመስገን ደሳለኝ የፌዴራል ከፍተኛ ፍርድ ቤት ዛሬውኑ ከእስር እንዲለቀቅ የሚል ትዕዛዝ ቢሰጥም የቂሊንጦ ማረሚያ ቤቶች ኃላፊ አንፈታም በማለታቸው ሳይለቀቅ መቅረቱን ቤተሰቦቹ ገልጸው ነበረ። ተመስገንም በዋስትና ከእስር እንዲፈታ ትዕዛዝ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ችሎት ጋዜጠኛው ከዚህ በፊት ለዋስትና ያስያዘውን 100,000 ብር አሁን ከተፈቀደለት ዋስትና ተቀንሶ ተመላሽ እንዲሆን አዞ ነበር። የኢትዮጵያ መንግስትና ህወሀት የደረሱበትን የግጭት ማቆም ስምምነት እንዲከበር አሜሪካ ማዕቀብ የመጣል አማራጭን ጭምር እንደምትጠቀም አንድ ስማቸው ያልተገለጸ የአሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ለጋዜጠኞች መናገራቸውን የውጭ ጉዳይ መስሪያ ቤቱ ገልጿል። ባለስልጣኑ የአፍሪካ ህብረት ልዩ ልዑክ ኦባሳንጆ ከናይሮቢው ስምምነት በኋላ ወደ መቀሌ ተመልሰው ከህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ከዚያም በአዲስ አበባ ከጠቅላይ ሚኒስትር አብይ ጋር መወያየታቸውን ገልጸዋል። ባለስልጣኑ በስምምነቱ ላይ የውጭ ኃይሎች ከትግራይ ይወጣሉ የሚል ሀረግ መኖሩ የኤርትራ ጦር ትግራይ ውስጥ ለመኖሩ ለመጀመሪያ ጊዜ የተሰጠ ይፋዊ እውቅና ነው ብለዋል። የህወሀት ቃል አቀባይና ተደራዳሪ ጌታቸው ረዳ የናይሮቢውን የግጭት ማቆም ስምምነት ማስፈረሚያ ሰነድ የፈረመው የትግራይ ክልል መንግስት ተወካይ ቡድን እንጂ የህወሀት ቡድን አይደለም ሲሉ ለቢቢሲ ተናግረዋል። በስምምነት ሰነዱ ላይ ህወሀት እንደፈረመ የተገለጸው ፌዴራል መንግስቱ የትግራይ ክልል መንግስት በህጋዊነት አካል አላውቅም በማለቱ እንደሆነ አቶ ጌታቸው ጠቅሰዋል። በደቡብ አፍሪካ የፌዴራል መንግስቱና ህወሀት የተኩስ አቁም፣ ትጥቅ መፍታትና ሌሎች ጉዳዮችን ያካተተ ባለ 12 ነጥብ ስምምነት ከተፈራረሙ በኋላ በኬንያ የተደረገው ውይይት ባለፈው አርብ ተጠናቋል። ሁለት ወገኖች በፕሪቶሪያ የተደረሰውን ስምምነት ተግባራዊ ለማድረግ ቅዳሜ ህዳር 3 2015 ዓ.ም በናይሮቢ ተፈራርመዋል። ህወሀትን ወክለው የፕሪቶሪያን ስምምነት ከተፈራረሙት የፓርቲው ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳ ባለፈው እሁድ ናይሮቢ ውስጥ ከቢቢሲ ጋር ባደረጉት ቃለ ምልልስ የልዑካን ቡድኑ የትግራይን መንግስት እንጂ ህወሀትን የሚወክል አይደለም ይላሉ። ከአቶ ጌታቸው ጋር የተደረገው ቃለ ምልልስ በአጭሩ እንመለከታለን። ሙሉ በሙሉ በሚባል ደረጃ ተኩስ እንደቆመ በማንሳት ይጀምራሉ አቶ ጌታቸው። በፕሪቶሪያና በናይሮቢ የተደረጉ ድርድሮች በተደጋጋሚ ሲራዘሙ ነበር። ስምምነት ላይ ለመድረስ እንቅፋቶች ነበሩ ወይ ተብለው ለተጠየቁትም አዎ ነበሩ። በሁለት ቀናት ውስጥ ይጠናቀቃል የተባለው ድርድር ከዘገየ ያልተስማማንበት ነገር ነበር ማለት ነው። ዋናው የአመለካከት ነው። ወደ ፕሪቶሪያ ስንሄድ በኢትዮጵያ መንግስት በኩል መቀሌ እየገባሁ ነው ወይም መቀሌ እገባለሁ የሚል ተስፋ ነበረው ብለዋል። የኢትዮጵያና የኤርትራ ኃይሎች እንቅስቃሴያቸው እንደዛ ነበረ። ስለዚህ የመከራከር ፍላጎታችንን የመቀነስ ፍላጎት የነበረ ይመስላል። በየቀኑ የሚለወጡ ነገሮችም ነበሩ ብለዋል አቶ ጌታቸው። በጦርነቱ ውስጥ የውጭ ኃይሎች ስለመኖራቸው ጥያቄ ይነሳ ነበረ። ተኩስ እናቆማለን ይሉና በተኩስ አቁም ደረጃ ውስጥ መነሳት የሌለባቸውን ብዙ ነገሮች ያነሳሉ። በጊዜ ሂደት ሊነሱ የሚገባቸውን ፖለቲካዊ ጉዳዮችም ያነሳሉ ብለዋል። ካለው ሁኔታ አንጻር የተወሰነ ለትግራይ ህዝብና መንግስት የተሻለ የመደራደር አቅምን ለመፍጠር ይበጃል ያልነው ነው ብለዋል። 100% የተስማማንበት ነው ማለትም አይደለም ሲሉ አክለዋል። ነገር ግን ከተስማማን በኋላ ትግበራቸው የሚታዩ ጉዳዮች የራሳቸው ትርጉም ስለሚኖራቸው ብዙ የሚያከራክሩ ነገሮች ነበሩ ብለዋል። ስምምነቱ በቀጥታ ተግባራዊ እንደሚሆን ተገልጿል። በዚህ መሰረት የትግራይ ኃይሎች በ30 ቀናት ውስጥ ትጥቅ እንደሚፈቱ ተጠቅሷል። የጊዜ ገደብስ እንዲቀመጥ ምን አደረጋችሁ ተብሎ ለተነሳላቸው ጥያቄ ትጥቅ በ30 ቀናት ውስጥ ይወርዳል ወይስ አይወርድም ሌላ ጉዳይ ነው። በፕሪቶሪያ የ30 ቀን ሀሳብ አቅርበው 6 ወር ወይም 10 ወር ማለቱ ብዙም ትርጉም ስለሌለው ሁለቱም አዛዦች በተግባር አጥንተው ምን ያህል ቀናት እንደሚፈልግ ይወስናሉ ብለዋል። ትጥቅ የምንፈታው ህዝባችንን ለማዳን ነው። ትጥቅ አንስተን ህዝባችንን የምንታደግበት እድል አይተናል፣ ታግለናል፣ ጥሩ ስራም ሰርተናል ብለዋል አቶ ጌታቸው። እስከነ ትጥቃችን ህዝቡን የዘር ማጥፋት የሚፈጸምበት ሁኔታ ካየን ይህንን ማስወገድ ስላለብን፣ በሰላማዊ መንገድ ሰዎች የሚታደጉበትን ሁኔታ ካየን ደግሞ ወደ ሰላም የማንመጣበት ምንም ምክንያት የለም ብለን ነው ወደዚህ ጉዳይ የገባ ነው ሲሉ፣ ስለዚህ ትጥቅ መፍታት ከምንም በላይ ከትግራይ ደህንነት ጋር መያያዝ አለበት የሚል ጥያቄ አነሳን
በዚሁም ጸናም ብለዋል። ከትግራይ አንጻር የተሰለፈው ኃይል ብዙ ነው። የአካባቢ ኃይሎች አሉ፣ የፌዴራል መንግስት የሚባል ኃይል አለ፣ የኤርትራ ኃይል አለ። ስለዚህ እኛ የትጥቅ ፍላጎት ኖሮን አይደለም፣ የህዝቡን ደህንነት ለመጠበቅ ነው። ስለዚህ የወገኖችን ደህንነት በአንዳቸው የሚጠበቅ ከሆነ ትጥቅ መፍታት እጅ እንደመስጠት ተደርጎ ሊወሰድ አይገባም ይላሉ ዋናው ነገር ሲሉ ማክለዋል አቶ ጌታቸው ረዳ። ህዝቡ በሰላም መኖር ይችላል ወይ፣ ወደ ነበረበት መመለስ ይችላል ወይ የሚል ነው። ስለዚህ እነዚህ በየቀኑ መሳሪያ የሚያወዛውዙ ህዝብን የሚጨፈጭፉ ኃይሎች እዚህ አለመኖራቸው ማረጋገጥ አለብን። ስለዚህ እኛ ራሳችን እናስወጣቸዋለን ካሉ እስከነ ትጥቃችን የምንቀጥልበት ምንም ምክንያት የለም። ነገር ግን ሁኔታው በአንድ ወር ወይም በአንድ አመት ውስጥ ያበቃል የሚሉ ሰዎቹ ወይም ኃላፊዎቹ ሲገናኙ የሚያደርጉት ይሆናል ብለዋል። የኤርትራ ጦር በትግራይ ስለመኖሩ ስለመውጣቱ በስምምነቱ ላይ በይፋ የተገለጸ ነገር የለም። ምን ስለተስማማችሁ ነው እንዲገለጽ ያልተፈለገው ተብሎ ለተነሳላቸው ጥያቄ አቶ ጌታቸው በይፋ የኤርትራ ጦር እንዳለ እናውቃለን፣ እነሱም ያውቃሉ። የውጭ ኃይሎች በሚል የተቀመጠ ነገር አለ። ኤርትራ ደግሞ የውጭ ኃይል ነው። ስለዚህ በዚህ እንደሚካተት እናምናለን። ቢቢሲም ይቀጥላል። ስምምነቱ በህወሀትና በኢትዮጵያ መንግስት መካከል ነበረ። የትግራይ ኃይሎችና ህወሀት የተለያዩ ተቋማት ናቸው። ህወሀት የፖለቲካ ድርጅት ነው። ያም ራሱን የቻለ ተቋም ስለሆነ በትግራይ ኃይሎች ፋንታ ህወሀት እንደፈረመ ተብለው ተጠይቀዋል። ህወሀት አይደለም የፈረመው፣ የትግራይ መንግስት ነው የሄደው። የትግራይ መንግስት ስለማናውቀው ህወሀት እንላችኋለን አሉን። እኛ ሰላም ነው የምንፈልገው። በዚህ ጉዳይ ላይ የትግራይ መንግስት በሉን ህዝብ መርጦናል ብለን ብንከራከር የአፍሪካ ህብረት አይስማማም፣ ማንንም አይሰማም፣ በህግ አናውቃችሁም ስላሉ ነው ብለዋል። ስለሆነም ስማችንን ስላልተቀበላችሁ የትግራይ ህዝብ የሚፈልገውን እርዳታ፣ የትግራይ ህዝብ የሚፈልገውን ሰላም ገደል ይግባ ብለን አንቀበልም ማለት አልፈለግንም። በቡድን ውስጥ ያለነው የህወሀት አባላት ጌታቸው ረዳና ሌላ አንድ ሰው ብቻ ነው፣ ሌሎቹ የህወሀት አባላት አይደሉም ተብሏል። የትግራይ መንግስት ተወካዮች ናቸው ሲሉም አስረድተዋል። ስለዚህ አንዱ ወገን የትግራይ መንግስት አላውቅም አለ። ቢሆንም ትኩረታችን ተኩስ መቆም አለበት፣ እርዳታ መምጣት መቻል አለበት፣ አገልግሎት መቀጠል አለበት፣ በመሆኑ ድርድሩን ፈርመናል ብለዋል። ህወሀት ሰራዊት የለውም፣ ትጥቅ ፍቱ ሊባል አይችልም፣ ስራችንን እያከበዳችሁ ነው ብለንም ነግረናችኋል ብለዋል። አሁን ትጥቅ የማስፈታት ስራ የህዝብ ደህንነትን ማዕከል ባደረገ መልኩ ነው ሊፈጸም የሚችለው። የትግራይ መንግስት በሚለው ቢስማሙ እንኳን የትግራይ ህዝብ ደህንነትን ባልተጠበቀ ሁኔታ ትጥቅ ሊፈታ አይችልም። አሁን ህወሀት ወይስ መንግስት የሚል ጨዋታ ውስጥ መግባት አያስፈልግም። ህወሀት ወደ ፕሪቶሪያ አልሄደም፣ ወደ ፕሪቶሪያ የሄደው የትግራይ መንግስት ነው ብለዋል። የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ለህዳር የታቀደው አገራዊ ምክክሩ እስከ አመቱ አጋማሽ ሊራዘም እንደሚችል መናገራቸውን ዶቼ ቬለ ዘግቧል። ኮሚሽነር መስፍን ለዜና ምንጩ እንዳሉት ውይይቱ የሚጀመርበት ጊዜ ወደፊት የተገፋው ሂደቱ ጥንቃቄ ስለሚጠይቅና በቅድሚያ መከናወን ያለባቸው ተግባራት በመኖራቸው ነው። ኮሚሽነሩ ኢትዮጵያውያን በአንድነት መኖር የሚችሉት በውይይት ብቻ መሆኑን መጠቆማቸውን ዘገባው አመላክቷል። መንግስት ከኢትዮ ቴሌኮምና ሳፋሪኮም በተጨማሪ ለሶስተኛ የቴሌኮም አገልግሎት ፈቃድ ለመስጠት ጥሪ አቅርቧል። ገንዘብ ሚኒስቴር የኢትዮ ቴሌኮምን 40% ድርሻ መግዛት ለሚፈልጉ እንዲሁም ሶስተኛውን የቴሌኮም አገልግሎት ፈቃድ በማውጣት ወደ ገበያው መግባት ለሚሹ ዓለም አቀፍ ድርጅቶች ጥሪ አቅርቧል። በመጋቢት 2014 ዓ.ም የኢትዮ ቴሌኮም የከፊል ሽያጭ ክንውን ሌላ ጊዜ እንዳስተላለፈ ያስታወሱት የገንዘብ ሚኒስትሩ አህመድ ሽዴ በአሁኑ ወቅት ዓለም አቀፋዊና ሀገራዊ ምቹ ሁኔታ በመኖሩ ፍላጎት ላላቸው ተጫራቾች ጥሪ ይፋ መደረጉን ተናግረዋል። ኢትዮጵያ ከ126 ዓመታት በኋላ የመጀመሪያው የግል የቴሌኮም ፈቃድ ተሰጥቷል። ተጨማሪም የቴሌኮም አገልግሎት ፈቃድ በተመለከተ መንግስት 3 የቴሌኮም አገልግሎት ሰጪዎች ብቻ እንዲኖሩ በወሰነው መሰረት ከኢትዮ ቴሌኮምና ከሳፋሪኮም በተጨማሪ ሶስተኛ የቴሌኮም አገልግሎት ሰጪ እንዲሳተፍ መጋበዙን ሚኒስትሩ ማሳወቃቸውን የገንዘብ ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። የማላዊ ኢሚግሬሽን ሰሞኑን ወደ ሀገሪቱ ግዛት በህገ ወጥ መንገድ ገብተዋል ያላቸውን 18 ኢትዮጵያውያን ማሰሩን የሀገሪቱ ዜና ምንጮች ዘግበዋል። የኢሚግሬሽን ፖሊስ ኢትዮጵያውያኑን በተሽከርካሪ ሲያጓጉዝ አግኝቸዋለሁ ያለውን አንድ የማላዊ ዜጋ ጭምር ማሰሩን ዘገባዎቹ ጠቅሰዋል። በቅርቡ በሀገሪቱ ሰሜናዊ ክፍል የኢትዮጵያውያን ፍልሰተኞች እንደሆነ የተገመተ የጅምላ መቃብር ማግኘቱንም የሀገሪቱ ፖሊስ መግለጹ ይታወሳል። የደቡብ አፍሪካ ፕሬዚደንት ሲሪል ራማፎሳ አፍሪካ ህብረት የቡድን 20 ስብስብ አባል እንዲሆን መጠየቃቸውን ዓለም አቀፍ ዜና ምንጮች ዘግበዋል። ራማፎሳ ጥሪውን ያቀረቡት ኢንዶኔዥያ ላይ በዓለም የምግብና ኢነርጂ ዋስትና ላይ በመከረው የቡድን 20 የመሪዎች ስብሰባ ላይ ነው። ቡድን 20 ለአፍሪካ የታዳሽ ኃይል መርሃ ግብር ድጋፍ እንዲያደርግ የጠየቁት ራማፎሳ ይህ ውጤታማ የሚሆነው ግን ህብረቱ የቡድን 20 ቋሚ አባል ሲሆን ነው ብለዋል። አሜሪካ ቲክቶክ የብሔራዊ ደህንነት ስጋቶችን እንደሚፈጥርባት ገልጻለች። የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ ዳይሬክተር ቲክቶክ የብሔራዊ ደህንነት ስጋቶችን እንደሚፈጥር ተናግረዋል። ተወዳጅ መተግበሪያው ቤጂንግ መረጃ ለመሰብሰብና መሳሪያዎችን ለመቆጣጠር ትጠቀምበታለች የሚል ስጋት ደቅኗል።
በቻይና ባለቤትነት የተያዘው የቲክቶክ የአሜሪካ እንቅስቃሴው የብሔራዊ ደህንነት ስጋትን ያሳድጋል ሲሉ የኤፍቢአይ ዳይሬክተር ክሪስ ሬይ ተናግረዋል። ዳይሬክተሩ የቻይና መንግስት የተንቀሳቃሽ ምስል ማጋሪያ የሆነው መተግበሪያ በተጠቃሚዎች ላይ ተጽዕኖ ለማድረግ ወይም መሳሪያዎቻቸውን ለመቆጣጠር ሊጠቀምበት ይችላል የሚል ስጋት እንዳለ አመላክተዋል። ስጋቶች የቻይና መንግስት በሚሊዮን የሚቆጠሩ ተጠቃሚዎች ላይ መረጃ መሰብሰብ ወይም ስልተ ቀመር ላይ ጫና በማሳረፍ የሚመለከቱትን መቆጣጠር ሊሆን እንደሚችል አንስተዋል። ዳይሬክተሩ ይህ ለተጽዕኖ ስራዎች ጥቅም ላይ ሊውሉ ይችላሉ ሲሉ ለህግ አውጪዎች መናገራቸውን ሮይተርስ ዘግቧል። ባይታንደንስ በተባለ ተቋም ባለቤትነት የተያዘው ተወዳጅ መተግበሪያ ቤጂንግ በሚሊዮኖች የሚቆጠሩ መሳሪያዎችን ለመቆጣጠር መጠቀም ትችላለች፣ ይህም መሳሪያዎች በቴክኒክ ለማላላት እድል ይሰጣታል ሲሉ ነው የኤፍቢአይ ዳይሬክተሩ ስጋታቸውን የገለጹት። ለብሔራዊ ደህንነት ሲባል የውጭ ግዢዎችን የሚገመግመው የአሜሪካ መንግስት የውጭ ኢንቨስትመንት ኮሚቴ በፈረንጆቹ 2020 ባይታንደንስ የአሜሪካ መረጃ ቲክቶክን በመጠቀም ለቻይና መንግስት ሊያስተላልፍ ይችላል በሚል ፍራቻ ትዕዛዝ አስተላልፏል ነው የተባለው። ኮሚቴው ቲክቶክ መተግበሪያውን ከመቶ ሚሊዮን በላይ ተጠቃሚዎች መረጃ ለመጠበቅ የብሔራዊ ደህንነት ስምምነት ላይ ለመድረስ ለወራት ሲነጋገሩ ቆይተዋል። የቲክቶክ ስራ አስፈጻሚ በመስከረም ወር ላይ ለአሜሪካ ኮንግረስ እንደተናገሩት ቲክቶክ የአሜሪካ የተጠቃሚዎች መረጃዎች የበለጠ ለመጠበቅና የአሜሪካን ብሔራዊ ደህንነቶች ፍላጎት ሙሉ በሙሉ ለመፍታት ከአሜሪካ መንግስት ጋር የመጨረሻ ስምምነት ላይ ለመድረስ ጫፍ ላይ ነው ብለዋል። የቀድሞ ፕሬዚደንት ዶናልድ ትራምፕ በፈረንጆቹ 2020 በአሜሪካ ውስጥ መተግበሪያው ጥቅም ላይ እንዳይውል ለማገድ ሙከራ ማድረጋቸው ይታወሳል። አምባሳደሮቻችን ለአሁን ያልናቸው መረጃዎች እነዚህ ናቸው። ከኢትዮ ሀብ ጋር ቆይታ ስላደረጋችሁ እናመሰግናለን።